of Jesus. You can't away sickness in car. Praise Lord, our God. You save people from their sin. By your blood of Jesus, you can't away sickness in car. Bethel TV, Bethel TV. ታሪኳ ተባላለች ትዳር ከያዘች ጀምሮ ብዙ ጊዜዋ ነው ለስንት አመት ቢያንስ ለአምስት አመት ለስድስት አመት ይሆናል ኦልሬዲ ከስድስት አመት በላይ አዎ እሺ እና አልወለደችም ነበር ለስድስት አመት አዎ እሺ እዚ አንተ ጋር መጣ እሺ ለስፖርት መጣ ነበር ክልሉን ወክላ ጅጅጋ ልትሄድ ሚገርም ነው እሺ እና አጋጣሚ እሷ ሚሚና የሆነሽ ልጅ አንተ ጋር ይዛቸው መጣች ስፖርተኞቹን ሰብስባ መስማት ሳናቸውም ነበሩ ኦኬ መስማት የምትሳናቸው ሰዎች ሰብስባ ሰብስባ አንተ ጋር ይዛቸው መጣችና እሺ እሷ ላይ ጸለይክ እጅጭነ እዚ ቸርች መጣ አዎ ሚገርም ነው እሺ እና ልጅ የለኝም እናም ብላ ነግራህ ነበረት እና ለመስክርነትም ልጅ ካገኘው እመሰክራለሁ ብላ ካንተ ጋር ሄዳ ነበር እናውን ከየት ሀገር ነው እሷ የመጣችው? እዚው አዋሳ ነው። በትዳር ነው አዋሳ የመጣችው የጉራጌ ዞን ልጅ ናት የወልቂጤ ልጅ ናት። እሺ እና ሐኪም ቤት ሁሉ ሄዳ በሳይንስ ያው እንትን ያለውን አሎንም አትወልጅም ብለዋት ነበር። ስንት ሆስፒታል ነው ያለዋት? ሪፈራል እና አዲስ አበባ ሜዳለች መሰለኝ። እና እዚያ አንተ ጋር መጣ ተጸልዩልኛል። ብላ ጅጅጋ አስተርጓሚ ነኝ አብረን ሄደን ነበር ነገረች እኔ ላስተርጓሚነት ለምን አልጠራችሁኝም እዛ ቸርች ስትሄዱ ምናምን ብያት ሌላ ጊዜ ለመስክርነት ከተደረገልኝ ለመስክርነት ይዤሽ ሄዳለሁኝ ብላኝ ዛሬ አምጥታኛለች ይሄ ወንድ ልጅ ታቅፋለች ለጌታ ለኢየሱስ እጅ ያለው ሰው አለ እዚህ ቤት ለጌታ ገባው ጀምሮ ስንቆይ ከሱ ጋር ከተጋባን ጀምሮ ብዙ ጊዜ ኖረናል ኦኬ ምንም ልጅም መውለድ አልቻልኩም ወደ ሆስፒታልም ሄጄ ነበር ከዛ ብለስፖርት ተገናኝተን ከዚችኛዋ ልጅ ጋር እስቲ ሐሙስ ቀን ነው ቀኑ ሐሙስ ነው ጣዋት ላይ እንሂድ ቸርች ብላኝ ይዛን መጣች ሰብስባን ቤተፋጌ አዎ ቤተፋጌ ይዛን መጣች እሺ ከዛ በኋላ ጅጅጋ ሄድን ከጅጅጋ ከተመለስን በኋላ መቀሌ ሄድን ለስፖርት ነው ከዛ ከመጣ በኋላ ከዛ በኋላ የሆነ ምልክት ነገር አየሁኝ እና ምልክት ለኔ ነግራይ ነበር እና የሆነ እንደ እንትን አፈር ነገር ነው ምናን ብላይ ነግራይ ምልክት ነው አልኳት እኔ ከዛ ሱን ካየው በኋላ ከ15 ቀን በኋላ ጸነስኩኝ ለጌታ ለኢየሱስ መጸለይ ነው የጀመርኩት እዚ ለመስክርነትም አራስ ቤትም ሆኜ ለመምጣት ፈልግ ነበር ያው ልጄም ትንሽ ይጣንክር ብዬ ቆይቼ ነው ዛሬ መጣሁ አሁን ወንድ ነው ሴት ነው ወለደ ወንድ ልጅ እጄን ጭኜ ነው ጸለይኩላት አዎ እቱ ነች ያመጣቻቸው እቱ ካመጣቻቸው በኋላ እዚ ጋር ተደርድረው ባስቶርጋሚ ነገረች የስፖርቱን ብቻ ሳይሆን እኔ መውለድ አልችልም ማለች ተወልጃለሽ ብለ እጅን ጸለይክላት ወደቀች እዚህ ጋር ውጭ ወጣችና እንደም ጸለይክላት ተወልጃለሽ አልካት ከዛ በኋላ ነው በቃ ጸነሰች በአመቱ ነው ጸለየ በአመቱ ወንድ ልጅ ዛ መጣች ቀድም ስትናገር ነበር ለጌታ ክብራም ማለትም እንደዚህ አይነ ሰዎች በሳይንሱ 90% መውለድ አይችሉም እንደነዚህ አይነ ሰዎች እንደዚህም ተብላለች እሷ እንደናንተ አይነ ሰዎች መውለድ አይችሉም
ስለዚህ ቤት ተቀመጡ ነው የተባሉት መውለድ እንደማይችሉ ነው በተለያየ ሆስፒታል የተነገራቸው እዚህ ቤት ግን ቀንበር ተሰብሮ ወንድ ልጅ ይዘው መጣ ለጌታ ለኢየሱስ ቸባርጉሲ ወንድ ልጅ እንትራቸው ነው ዘጠኝ ወር ስሙን ማን አላችሁ በያት ያቤት እጃችሁ ዘርጉና ልጃችሁን እንባርክ እሺ ቀኝ እጃችሁ ዘርጉና እንባርክ በጌታ በኢየሱስም ልጅ በረከት ቃል እናወጣለን የተባረከ ይሁን የዚህ ብላቴና ፍጻሜ ሁሉ ለዚህ ቤተሰብ ምልክት ይሁን የነዚህ ቢልወን አባቱን የናቱን ቀንበር የሚሰብር እግዚአብሔር የፎስ አገልጋይ ሆኖ ይቀባ ከአመጻ ከርግማን ተሰውሮ ይደግ ሰማይ በዚህ ቤት በዚህ ብላቴና ላይ በኢየሱስም ይከፈት በጥበብ በእውቀት በመወገስ አንተን በመፍራት ይብላቴና ይደግ ሰማይ ለዚህ ቤተሰብ ይከፈት